በሰፈሩ ውስጥ የተተከሉትን እጽዋቶች በየቀኑ መጎብኘት ሰላም ማለት ውሃ ሲጠማቸው ማጠጣት አረም ካለ መንቀል ቆሻሻ ካለ ማጽዳት ይወዳል እንደተለመደው ዛሬም ተነስቶ እጽዋቱን እየተከባከበ ነው ዩዩ እጽዋቱ የተተከሉበት ቦታ ላይ ቆሻሻ ተመለከተ አዘነ ተናደደ እንጂ የነሱ የተተከሉበት ቦታ እኮ ንጹህ መሆን አለበት ሰዎች እዚህ ውስጥ የጣሉ ቆሻሻ ማበላሸት የለባቸው አለና ምን ማድረግ እንዳለበት እያሰበ ያለ የሰፈሩ ልጆች ዮዮን መተው ተራ በተራ ሰላም አሉት ዮዮም ሰላም ካላቸው በኋላ እናንተ እዚህ አካባቢያችሁን አታጽዱም እንዴ እነዚህ እጽዋቶች እኮ እናንተ ገላችሁን እንደምትታጠቡትና ንጹህ እንደምትሆኑት እነሱም ንጽህና ይወድላቸዋል ንጹህ መሆን ይፈልጋሉ በሉን ቁጭ በሉ እጽዋት አያችሁ ውሃ ካላጠጣችሁ ካልተንከባከባችሁ አረሙን ካልነቀላችሁ ፀሐይ በጣም በሚሆንበት ጊዜ ደግሞ እንዳይደርቁ አብልታችሁ ውሃ ያጠጣችሁ ካልተንከባከባችኋቸው ይጠፋሉ እነሱ ሲጠፉ የሰው ልጅም አብሮ ይጠፋል የኛና የነሱ ህይወት የተሳሰረ ነው ምን ተነፍሰውን አየር የሚሰጡን እነሱ ናቸው ስለዚህ እናንተ ውሃ እንደሚጠማችሁ እጽዋትም ውሃ ይጠማችኋል እያለ ዮዮ ለልጆቹ ነገራቸው በሉ ኑ ውሃ እናጠጣ እንዴት እንደምናጠጣ ሳያችሁና እናንተ ደግሞ ተራ በተራ ታጠጣላችሁ ግን የዕለት ተዕለት ተግባራችሁ ሊሆን ይገባል አንዴ ያዝ አንዴ መተው አይገባም አለ ዮዮ ልጆቹም ተራ በተራ ከዮዮ ጋር እጽዋቶቹን ውሃ ማጠጣት ጀመሩ ቆሻሻዎቹንም ማጽዳት ከዮዮ ጋር አብረው መኮትኮት አረሙን መንቀል ሁሉ ጀመሩ አየሻቸው እነዚህ እጽዋቶች እንዴት እንደሚያምሩ ብልትና ፍራፍሬ አጠቃላይ ውሃ ይፈልጋሉ ንጽህና ይፈልጋሉ እንክብካቤ ይፈልጋሉ ልክ አንቺ እንደምታድጊው አንቺን ወላጆችሽ ተንከባክበው እንደሚያሳድጉሽ የእጽዋት ወላጆች ደግሞ እኛንን መንከባከብ አለብን በጣም የሚጠጡትና የሚፈልጉት ነገር ውሃ ነው በዚህ ስፍራ ያሉት እጽዋቶች በእንክብካቤ ተይዘዋል ውሃ ይጠጣሉ አረማቸው ይነቀላል አየሽ አይደል እንዴት እንደሚያምሩ ሁሉንም እጽዋት እንዲህ ነው መንከባከብ ያለብን አለ ዮዮ ነዮዮ ወደ ጓሮ ትንሽ ሲሄዱ ውሃ የተጠሙ እጽዋቶች አገኟቸው አረ ዮዮ ውሃ ጠጡን ውሃ ጠምቶናል እያሉ ሁሉም ጮሁ ዮዮና ሚሚ ጆሮአቸውን ያዙ አረ ወይኔ ጮህብን አንቺ እውነትም ውሃ ጠምቷችኋል ማለት ነው ቆዩ አንዴ እሺ ዝም በሉ በቃ ውሃ ይሰጣችኋል እንደሚያስፈልጋችሁ እናውቃለን እንሰጣችኋለን ቆዩ አለ ዮዮ በደንብ አድርጎ እጽዋቱን ውሃ ጠጣቸው እነሱም ደስ አላቸው ተቃጥለን ነበር ዮዮ
እናመሰግናለን አሁን ደስ ብሎናል አሉት ዮዮም እጽዋቱን ተንከባክቦ ጥሩ ቀን አሳልፎ ወደ ቤቱ ሄደ ለተጨማሪ ቪዲዮ ሰብስክራይብ ያድርጉ